በመጨረሻ የነጩ ቤተ መንግስት ቤተኛ የሆነው ኢትዮጵያን አሜሪካን ሲቪክ ካውንስል ከቁልፍ አሜሪካ ባለስልጣናት ጋር በአማራ ክልል ጉዳይ ሁለት ቀን ከመከረ ወዲህ የኢትዮጵያን መንግስት የሚያስደነግጥ ሰበር መረጃ ሰምቷል ካውንስሉ ከከፍተኛ አሜሪካ ባለስልጣናት ጋር ከመከረ በኋላ የአራት ኪሎን ሰዎች ጆሮ ጭው የሚያደርግ መረጃ ከነጩ ቤተ መንግስት በር ላይ ሆኖ አስተጋብቷል የአሜሪካ ጠንካራ ክንድ ነው የተባለለትን ኤችአር 128 ህግ በጠቅላይ ሚኒስቴር አብይ አህመድ አስተዳደር ላይ ዳግም እንዲጣል እንደሚሰሩ የአሜሪካ ከፍተኛው ምክር ቤት አፈ ጉባኤ ኬቨን ማካርቲ ቃል መግባታቸው ተሰምቷል በኢትዮጵያ መንግስት ላይ ተግባራዊ እንዲሆን የአሜሪካ ባለስልጣናት ዳግም ያንቀ የተንቀሳቀሱት ኤችአር 128 ህግ ባለስልጣናትን በዓለም አቀፍ ህግ ተጠያቂ ከማድረግ እስከ አስገዳጅ ድርድር ተጽዕኖ ሊያሳድር የሚችል ነው ከወደ አሜሪካ የተሰማውን ሰበር መረጃ በዝርዝር ዘገባችን አጠናቅረነዋል ወዲህ ደግሞ ፋኖ በሽምቅ ውጊያ እስካሁን ያልደረሰባቸውን ከተሞች ለመቆጣጠር ልዩ ስልት ነድፎ እየገሰገሰ መሆኑ ሲገልጽ መከላከያ በበኩሉ በያቅጣጫው ኃይሉን እያሰባሰበ መሆኑ ታውቋል በመጀመሪያ ውጊያ ከባህር ዳር እስከ ጎንደር ከደብረ ማርቆስ እስከ ደብረ ብርሃን ትላልቅ ከተሞችን መቆጣጠር የቻለው ፋኖ ከሰሞኑ በጀመሩ የተቀናጀ ጥቃት ደግሞ የደቡብ ወሎ እና አካባቢዋን ለመቆጣጠር እየተንቀሳቀሰ እንደሚገኝ መረጃዎች ወጥተዋል በኦርቶዶክስ ና በሙስሊም የሃይማኖት መሪዎች መካከል ውጥረት የፈጠረው በቅበት ከተማ በኦርቶዶክስ ተዋህዶ እምነት ተከታዮች ላይ የተፈጸመውን ጥቃት በሚመለከት የሰብ መብት መርማሪ ተቋም ይፋ ያደረገው ሪፖርት አነጋጋሪ ሆኗል እጅግም አስደንጋጭ ሆኗል በኦርቶዶክሳ ያለ የሰብአዊ መብት ጥሰቶች የፈጸሙ አካላት በህግ ይጠየቁ መባሉ አክራሪ ሙስሊሞችን ሲያስቆጣ እና አቡነ አብርሃምን ደግሞ መጠየቃቸው ግድ ነው ማስ በጉዳዩ ላይ የተሰማውን አዲስ መረጃ ይዘናል እነዚህና ሌሎች መረጃዎች በጥንቅራችን ተካተዋል የፋኖና የአገር መከላከያ ሰራዊት ትንቅንቅ በአራቱ ማቅጣጫ ቀጥሏል በመጨረሻም ፋኖ በሽምቅ ውጊያ እስካሁን ያልደረሰባቸውን ከተሞች ለመቆጣጠር ልዩ ስልት ነድፎ እየተንቀሳቀሰ መሆኑ ሲገልጽ የአገር መከላከያ ሰራዊት በበኩሉ በየአቅጣጫው ኃይሉን እያሰባሰበ መሆኑ ታውቋል በመጀመሪያ ውጊያ ከባህር ዳር እስከ ጎንደር ከደብረ ማርቆስ እስከ ደብረ ብርሃን ትላልቅ ከተሞችን መቆጣጠር የቻለው ፋኖ ከሰሞኑ በጀመረው የተቀናጀ ጥቃት ደግሞ የደቡብ ወሎ አንደሴንና አካባቢዋን ለመቆጣጠር እየተንቀ ተንቀሳቀሰ የሚሉ መረጃዎች ወጥተዋል የፋኑ የሚዲያ ክንፍ ሰዎች ዛሬ ይፋ ያደረጉት አዲስ መረጃ እንዳመላከተው ከሆነ ፋኖ ከዚህ ቀደም ያለያዛቸውን እንደ ኮምቦልቻ የኦሮሞ ብሔረሰብ ዞን ኬሚሴ ባቲና ወልዲያን የመሳሰሉ ከተሞች ለመቆጣጠር ዙሪያውን አነጣጥሮ እየተዋጋ ነው ለዚህም በአራቱ ማቅጣጫ የተቀናጀ እንቅስቃሴ እያደረገ መሆኑን ለፋኖ ቅርበት ያላቸው ሚዲያዎች በወሎ ቀጠና የሚገኙ ፋኖ ዋጊዎችን ጠቅሰው እየዘገቡ ነው በጉዳዩ ላይ መረጃ የሰጡት የአካባቢው ፋኑ ዋጊዎች የተለያዩ ወሎ ከተሞችን ለመቆጣጠር አምባሳደር ዙሪያውን ከበባ እያደረጉ መሆኑን ጠቁመዋል ከአንድ ወር በላይ በዘለቀው የፋኑና የመከላከያ ውጊያ በተለይም የደው ወሎ ዞን ከተሞች በፋኑ ታጣቂዎች በብዛት የተያዙበት ሁኔታ አልታየም ይሁን እንጂ አሁን ላይ በሰሜን ወሎ ዞን በስፋት የሚንቀሳቀሱ የምስራቅ አማራ ፋኑ ከላሊ እስከ ወልዲያ ሰፊ እንቅስቃሴ እያደረገ ነው ተብሏል ይህንን ሁኔታ የሚያረጋግጥ ውጊያ በወልዲያ በላሊበላ እና ወደ ደሴ በሚወስዱ እንደ ኩታበር መሃላምባ መርሳ ሲሪንቃ ጉባላፍቶእና ና ሌሎችም አካባቢዎች ላይ የፋኑ ኃይሎች በስፋት እየተንቀሳቀሱ ነው በሌላ በኩል ደግሞ ከሰሞኑ በስፋት የተስፋ ፋውን የፋኑን ጥቃት ተከትሎ በክልሉ የተሰማራው የአገር መከላከያ ሰራዊት አዲስ ስልት ሊቀይስ እንደሚችል መረጃዎች እየወጡ ነው የመንግስት ባለስልጣናት ፋኑን ጫካስ አስገብቷን ባሉበት ሁኔታ ድንገት የተቀናጀ ጥቃት መክፈቱን ተከትሎ መከላከያ ከያዛቸው አካባቢዎች እየተንቀሳቀሰ መሆኑን እየተገለጸ ነው መከላከያ እያደረገ ያለው እንቅስቃሴ በአንዳንዶች በኩል ከአማራ ክልል እየወጣ ነው ሲያስብል በሌላ በኩል ደግሞ በአዲስ ስልት የተደራጀ ጥቃት ሊከፍት እየተዘጋጀ ነው የሚሉ ሀሳቦች እየተንሰራሰሩ ነው ወደ ቀጫው መረጃ ስናመረ ዩናይትድ ስቴትስ በኢትዮጵያ መንግስት ላይ ያደገኘውን ማዕቀብ እንድትጥል የማሳመን ስራ ተጀመረ የነጩ ቤተመንግስት ቤተኛ የሆነው ኢትዮጵያን አሜሪካን ሲቪ ካውንስል ከቁልፍ አሜሪካ ባለስልጣናት ጋር በአማራ ክልል ጉዳይ በሁለት ቀን ከመከረ በኋላ የኢትዮጵያን መንግስት የሚያስደነግጥ ሰበር መረጃ ሰምቷል ካውንስሉ ባደረገው ምክክር በኢትዮጵያ መንግስት ከፍተኛ ጫና የሚፈጥረው የአሜሪካ ማዕቀብ ዳግም እንዲመለስ ከፍተኛ አሜሪካ ባለስልጣናትን ማሳመኑን የታወቀው ነው የአሜሪካ ጠንካራ ክንድ ነው የተባለለትን ችአር128 ህግ በጠቅላይ ሚኒስቴር አብይ አህመድ አስተዳደር ላይ ዳግም እንዲጣል እንደሚሰሩ የአሜሪካ ከፍተኛ ምክር ቤት አፈ ጉባኤ ኬቨን ማካርቲ ቃል መግባታቸውም ተሰምቷል በኢትዮጵያ መንግስት ላይ ተግባራዊ እንዲሆን የአሜሪካ ባለስልጣን ዳግም ያንቀሳቀሱት ችአር128 ህግ መንግስት ሰብአዊ መብቶች እንዲያከብር አስገዳጅ ተጽዕኖ ሊያሳድር የሚችል ነው የአሜሪካ ደገኛ መቅጫ የተንቀሳቀሰው የኢትዮጵያን አሜሪካን ሲቪክ ካውንስል ሰሞኑን በዋሽንግተን ዲሲ ከሪፐብሊካንና ዲሞክራ ዲሞክራሲ አሜሪካን ኮንግረስ እንደዚሁም ደግሞ ሴኔት ኃላፊዎች ጋር ለሁለት ቀን ያደረገውን ስብሰባ መጠናቀቁን ተከትሎ ነው በስብሰባው የተገኙ ሀያ ኮንግረሶች በካውንስሉ ሐሳብ መስማማታቸውን እና በኢትዮጵያ በደረሰው የሰባ መብጽ ድርጊት ፈጻሚዎቹ ላይ ማዕቀብ እንዲጣል የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴው ሰብሳቢ ወኪል መግለጻቸው ታውቋል በሲቪክ ካውንስሉ ጫና በ2018 በአሜሪካ ምክር ቤት በሙሉ ድምጽ ያለፈውን ማዕቀብ የአሜሪካ ህግ አስፈጻሚው አካል እንዲጠቀምበት እና ዳግም እንዲጸና ባለስልጣናቱ መስማማታቸው መሆናቸውን የታወቀው የአሜሪካ ኮንግረስ ሰብሳቢ ህጉን በ2018 ከኢትዮጵያን አሜሪካውያን ሲቪክ ካውንስል እና ሌሎች ቡድኖች ጋር በመሆን እንዳሳለፉት በማስታወስ አሁን ላይ ህጉ ተግባራዊ እንዲደረግ እንደሚሰሩ መናገራቸውን ነው ካውንስሉ ያስታወቀው የኢትዮጵያ ህዝብ በየጊዜው ከሚደርስበት ግፍ ነፃ እንዲሆን ና የሰብአዊ መብጥሰት ፈጻሚዎች በዓለም አቀፍ ወንጀል ድርጊት እንዲጠየቁ የጉዞ ማዕቀብ እንዲጣልባቸው እንደሚሰሩ ተናግረዋል የባለስልጣናቱ ቁርጠኝነት አሜሪካ ከአምባገነኖች ጋር ሳይሆን ከኢትዮጵያ ህዝብ ጋር መቆሟን የሚያሳይ ና ። የተበላሸውን ግንኙነት ለማደስ አጋጣሚ የሚፈጥርም ነው ተብሏል የሲቪ ካውንስሉ የፕሮግራምና ፕላኒክ ዳይሬክተር አቶ ጃምቦ ወልደ ዮሐንስ በበኩላቸው ከካውንስሉ የተዘጋጀውን ባለሶስት ገጽ የቅሬታ ደብዳቤ ለባለስልጣናቱ አቅርብ ያለው ብለዋል ባቀረቡት ቅሬታ ኢትዮጵያ በአሁኑ ወቅት መስቀለኛ መንገድ ላይ መሆንና በተለይም በአማራው ክልል በማንነት ላይ ያነጣጠረ ግፍ እየተፈጸመ መሆኑን አስረድተዋል ብርጽግና መራሽ የኢትዮጵያ መንግስት በድሮን የታገዘ የዘር ጭፍጨፋ እንደሚያደርግ በዚሁ ከቀጠለ ዜጎች ለማያባራ ለእርስ በርስ ጦር ጦርነት እንደሚዳረጉ ና የአሜሪካን የአፍሪካ ቀንድ ፖሊሲ አደጋ ውስጥ እንደሚከት ካውንስሉ ለአሜሪካ ባለስልጣናት ማስረዳቱ ተነግሯል መንግስት ሁሉንም ዜጎች እኩል ከማየትና ከመዳኘት ይልቅ ከዋት መራሹ ኢህአዴግ የተረከበውን የዘር ፖለቲካ በመጠቀም አንድን ብሔር የማጥቃት ዘመቻ ላይ ይገኛል ሲሉ ነው ካውንስሉ ለአሜሪካ ባለስልጣናት ያስረዱት ኢትዮጵያ ከትግራይ ጦርነት ገና ሳታገግም መንግስት በአማራ ክልል ሌላ ጦርነት ማወጁን ካውንስሉ ለባለስልጣናቱ አስረድቷል የኢትዮጵያ መንግስት እየፈጸመነው ያለውንም አስከፊ ድርጊት ካቀረቡ በኋላ አዲስ ህግ ሳይሆን የሚመረው ተግባራዊ እንዲሆን ጠይቋል በተለይም በገለልተኛ አካል ምርመራ ተደርጎ ድርጊት የፈጸሙት የብልጽግና ፓርቲ አመራሮች በዓለም አቀፍ ወንጀል እንዲጠየቁ ምክር ቤቱ አስቸኳይ ትእዛዝ ለትሬሪ ሴክሬታሪ እንዲሰጥና እንዲከታተል ካውንስሉ ጠይቋል መሪዎች ስልጣን ከያዙ በኋላ በተደጋጋሚ የህዝብን የሰላም ጥያቄ የዘነጉ ስልጣናቸውን ለማራዘም የዘር ፖለቲካ እንደሚጠቀሙ የኮንግረሱ አባላት ገልጸዋል ነው የተባለው በመጨረሻ በስልጤ ዞን በኦርቶዶክስ ተዋህዶ እምነትን ያጠቁ አካላት በህግ እንዲጠየቁ ይሰመጉ ጠየቀ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በማዕከላዊ ኢትዮጵያ ክልል በስልጤ ዞን ቅበት ከተማ በኦርቶዶክስ ተዋህዶ እምነት ተከታዮች ላይ የሰብአዊ መብት ጥሰት የፈጸሙ አካላት በህግ ይጠየቁ ብሏል ጉባኤው ይህን የጠየቀው ትላንት መስከረም 10 በማዕከላዊ ኢትዮጵያ ና በደቡብ ኢትዮጵያ ክልሎች ውስጥ እየተፈጸሙ ያሉ የሰብአዊ መብት ጥሰቶች ሊቆሙ ይገባል ሲል ሰይሙ ባወጣው መግለጫ ነው ኢሰመጉ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አላባ ሀዲያና ስልጤ ዞኖች ዋና ስራ አስኪያጅ ባገኘው መረጃ መሰረት የሚደረጉ የመብት ጥሰቶች ከሁለት ወራት በፊት ጀምሮ በኦርቶዶክስ እምነት ተከታዮች ላይ ያለ አግባብ የሆኑ ስያሜዎች ሲሰጡ ነበር ብሏል በዚህም ልጆቻችን ትምህርት እንዳይገባቸው ድግም ሰርተውባቸዋል በሚል የትንኮሳ ምልክቶች በመታየታቸው ይህንኑ ለሚመለከታቸው የመንግስት አካላት እንዳሳወቁ አመላክቷል ይባስ ብሎ በሞንታርቮ አላስፈላጊ የሆኑ ንግግሮችን በቤታቸውና በየመንገዱ ሲቀሰቅሱ ፖሊስ በመከልከሉ ረብሻ መፈጠሩንና በዚህ ረብሻ ውስጥ የተካተቱ ሰው ሰዎችም ቀደም ሲል አብያተ ክርስቲያናት በተቃጠሉበት ወቅት ውከት ፈጣሪ የነበሩ እነዙ የታወቁ ግለሰቦች መሆናቸው ተጠቁሟል በእለት ወደ 60 ቤቶችን በማቃጠልና በማፍረስ አደጋ ሲፈጥሩ 1200 የአካባቢው ኦርቶዶክስ እምነት ተከታዮች በመፈናቀል ወደ ቡታጀራ ማርያም ቤተክርስቲያን መፈናቀላቸውንም ነው የኢሰመጉ ሪፖርት የጠቆመው ጉባኤው ከተለያዩ የመረጃ ምንጮች አገኟቸው ያላቸው መረጃዎች እንዳሳዩት በእነዚህ ረብሻ ምክንያት የሰህይወት ማለፉን አካል ጉዳት መድረሱንና ንብረት መውደሙን ለመረዳች ብሏል ሲያስመጉ ሀሳብ ምክር ሐሳብን በስልጤ ዞን ቅበት ከተማ በኦርቶዶክስ ተዋዶ እምነት ተከታዮች ላይ የደረሰውን ጥቃት ተከትሎ ጉዳት የደረሰባቸውን የተፈናቀሉ ሰዎችን የወደመባቸውን ንብረት በማደስና ካሳ የሚያገኙበትን ሁኔታ በማረጋገጥ ወደ መኖሪያቸው እንዲመለሱ በማድረግ መንግስት ኃላፊነቱን ይወጣ ብሏል በማዕከል ኢትዮጵያ ክልል በስልጤ ዞን ቅበት ከተማና ጎራባቻ አካባቢዎች ላይ መሰል ጥቃቶች በተደጋጋሚ የሚፈጸሙ በመሆኑ መንግስት ለጉዳው ተገቢውን በቂ ትኩረትና ዘላቂ መፍትሄ እንዲሰጥ ለእምነቱ ተከታዮችም ተገቢውን ጥበቃ ያደርግ ኢሰመጉ ጥሪውን አቅርበዋል የተወደዳችው የአንድ ሀፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር ሰናይ ቆይታ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያደርጉን እናመሰግናለን አንድ አፍታ ሚዲያ